የመንፈስ ብርታት ካለን በአካል ጉዳት ውስጥ መኖር ከምንም አያግደንም። አካል ጉዳተኞች ለኮሮና ወረርሽኝ ይበልጥ ተጋላጭ እንዳይሆኑ ምቹ አካባቢን እንፍጠር። ብዙ ተግዳሮቶችን አልፌ አሁን ላይ በመገኘቴ በፍርሃት የሚመራ ህይወት የለኝም። ጥንቃቄ ግን ወትሮም የህይወቴ መመሪያ ነው። ፈተና ጠንካራ አድርጎኛል። ከውድቀቱ አሻግሬ ብርሃን ማየት ይቀናኛል። እጄን ደጋግሜ እታጠባለሁ። ምንም ነገር ብነካ ውሃ እንኳን ካጠገቤ ባይኖር ሳኒታይዘር እጠቀማለሁ። ፍቅር የሆነ ምንድገፈኝ ለተሰማለ ስናግዛቸው የኛንም ሆነ የነሱን ጤና አደጋ ላይ እንዳይወድቅ እናድርግ። መልካም ወገን መልካም ሀገር።